وراروي ارترا سراويت تغراين كنبرچبت يادغت غورانا ودو حلال مملس علمو كاودماچونا كزرفاچو تقوامات اندو يتمرت زرف نو بتغراي مسراقاوي زون غلمخدا ورادا يميگنيو ياولي عاملسات اندنيا درجات تمرت بيتم يتورنتو سلبا كونوت مكاكل يگنيال تمرت بيتو وراروي ارترا سراويت يتور كامپ ادرغوت سلنبرم بمماريا كفلوچاچن اطغب يتور مساريا قريتوچ لينورو سلميچلو اندلباچن تنقساقسن ممارالچالن بلوال تمرتاچن لممار كفتنيا فلا قوت بينورانم تمرت بيتو بدرسو اسكفي ودمت مكنيات جن بكفتنيا يتمرت قساقس اطرات يتسقاين نو بلوال ممار ማስተማር ሂደቱ ላይ አስተማሪዎች እየሰለቻቸው ነው እኛ ተማሪዎችም እንደዛው ምክንያቱም አስተማሪዎች ደመዛቸው ሳይከፈላቸው ነው እያስተማሩን ያለው ተማሪው ደግሞ ምንም አይነት መጽሐፍ ደብተር እንዲሁም ብላክ ቦርድ ሳይኖር ነው እየተማረ ያለው ተረስተአምት ቋሪጥና ሻምኔ ክፍሊ ስምንተኛ ክፍል እየተማርኩ ነው አንዴ በኮሮና ወረርሽኝ ከዛ ቀጥሎ ደግሞ በጦርነቱ ምክንያት ትምህርታችንን ባናቋርጥ ኖሮ በዚህ ሰዓት የ11ኛ ክፍል ተማሪ ሆን ነበር ከ3 አመታት በኋላ ወደ ትምህርት ገበታችን መመለሳችን አንድ ነገር ቢሆንም ትምህርታችንን በብቃት እንዳንማር ግን የትምህርት ግብአቶች የሉንም መጽሐፍ የለንም ትምህርት ቤቱም የነበረው ሙሉ ወንበር በጠላቶች ተዘርፏል ተቃጥሏል ቤተ መጽሐፍቱ ላብራቶሪው ቆርቆሮው እንዳልነበር ሆኗል በትምህርት ቤታችን በርካታ ህፃናት ተማሪዎች ነው ያሉት የኤርትራ ሰራዊት ትምህርት ቤቱን የሰራዊቱ ካምፕ አድርጎት ስለነበር በቅጥራችን ውስጥ የጦርነቱ ተተኳሽ ቅሪቶች ሊኖሩ ስለሚችሉ በአንድ መንገድ እየገባን እየወጣን ነው ስጋት ላይ ነው ያለነው የትግራይ መንግስትም ሆነ የፌደራል መንግስት የትምህርት ቁሳቁሶችን እንዲያቀርቡልን እንጠይቃለን ትምህርት ቤቱ የነበረው የመማር ማስተማሪያ ቁሳቁሶች በኤርትራ ሰራዊት እንዳልነበሩ ሆነው ወድመዋል ያሉት የትምህርት ቤቱ ርዕሰ መምህር ተወካይ የሆኑት መምህር አሸናፊ በርሃና መምህር ተስፋይ በላይ በበኩላቸው በዚህም ሳቢያ ተማሪዎችን በአግባቡ ማስተማር እንዳልተቻለና በቂ የመማር ማስተማር ሂደት የተከናወነ ነው ለማለት እንደሚያዳግታቸው አመላክተዋል ማስተማር ሂደቱ ኦራሊንም እናስተምረው መጻፍ የለም የተማሪ መጻፍ የለም አስተማሪም እየለመነ ከአዲግራት ምናምን ያመጣ ነው የሚያስተምረው እንጂ መጻፍ የሚባል የላቸው በተለይ እንግሊዝና ሂሳብ የሚባሉ ትምህርቶች ብላክወርድ የሌለው ለማስተማር አስቸጋሪ ነው አይቻለም ግን ሁሉም አስተማሪ የሚያስተምረው በኦራሊ ነው በቃ በቃል አስተማሪዎቹ በቃል የማይጽፉት አሉ ለምሳሌ 5ኛ 6ኛ በቃል የመጻፍ ችሎታ የላቸው ስለዚህ በጣም ተቸግረና ብላክወርድ የሚባል አንድ ብላክወርድ የለም ቾክም የለም ሁሉም ነገር የለም ስለዚህ ይሄ ማስተማር ሳይሆን ዝም ብለን ተጠልልን ያለ ነው አሁን ዝናብ ቢመጣ አሁን አጋጣሚ ፀሐይ ሆነ እንጂ ዝናብ ቢመጣ ነው ቤታቸውን ለቃቸው ነበር ምክንያቱም ዝናብ ይመታቸው ልጆቹም እንዳይሞቱ ያን በጊዜ ነው እንሰዳቸውና የደረሰው ጉዳት ይሄ ነው ብሎ ለመግለጽ ያስቸግራል እና ትምርቱ የተማር ነው ለማለት ያስቸግራል ከድማር መስማር ከመጀመር ተጀምሮ የመማር ማስተማር ሂደቱ ተጀምሯል ነገር ግን ተማሪዎችን ሊይዙት የሚገባቸው በቂ ዕውቀት እያገኙ አይደለም ምክንያቱም የመመሪያ ክፍል የላቸውም ጥላስር በድንጋይ ላይ ተቀምጦ ነው እየተማሩ ያሉት በዛ ላይ ደግሞ የክረምት ወቅት ከመግባቱ ጋር ተያይዞ ዝናብ ሲዘንብ ትምርቱን አቋርጦ ነው የሚሄዱት መጽሐፍ የላቸውም የኤልትራ ሰራዊት የቻለው ዘርፎ ያልቻለው ደግሞ አቃጥሎታል አንድ መጽሐፍ ለ8 ተማሪዎች ነው የምታገለግለው ከጦርነቱ ጠባሳ ተላቀው ስለንቦላቸው ወደ ትምርት መንፈስ መመለሳቸው ነው የሚያስደስተው እንጂ ዕውቀት የሚቀስሙበት ትምርት በአግባቡ እየተማሩ ነው ለማለት ግን ያስቸግራል ተማሪዎቹ አክለውም የኤርትራ ሰራዊት ከአካባቢያችን ጠቅልሎ ባለመውጣቱ ተማሪዎቻችን ተረጋግተን እንዳናስተምር ስጋት ፈጥሮብናል ስለዚህ የፌደራል መንግስት የኤርትራ ሰራዊት ከመሬታችን በአፋጣኝ ሊያስወጣው ይገባል ብለዋል ሻቢያ ከመሬታችን መውጣት አለበት አሁንም ቆይቷል ከተፈረመ ስንት ወር አልፎታል እስካሁን አልወጣም እና ያሳመር ነው ለማለት ያስቸግራል ፍራቻ አለ ተማሪም ይፈራ አስተማሪም ይፈራ ለምሳሌ በዚህ ካው የተዘጉ ትምህርት ቤቶች አሉ እዚህ ነው ያለው ከኛ ጋር ተጠልለው ነው ያለው ተማሪዎችም አስተማሪዎችም ለዚህ መጀመሪያ ሻቢያ ሳይውል ሳይያደር ከመሬታችን መውጣት አለበት ወራሮቹ ሐልታስ ወራሮቹ በፕሪቶሪያው ስምምነት መሰረት ከመሬታችን በአፋጣኝ መውጣት አለባቸው የተፈናቀለው ህዝብም ወደ ቀዩ መመለስ አለበት